በቀጣዮቹ ደቂቃዎች ደግሞ የቢዝነስ መረጃዎችን እንከታተላለን። ስፈልግ መልካም ቆይታ ይሁንልሽ። አመሰግናለሁ አፍታም። እንደምን አላችሁ ተመልካቾች? ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት 80% ጨምሯል ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበር አማካኝነት ላለፉት 5-10 ዓመታት በስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ተጨማሪውን ከበቀለ ተሾመ እንከታተል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የማክሮ ኢኮኖሚ ማሻሻያው በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩም እንዲቀረፍ ማድረጉን ነው የተናገሩት። ላብነትም ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏል ነው ያሉት። በዓለም አቀፉ ስታንዳርድ መሰረት በባንክና ትይዩ ገበያ መካከል ያለው የውጭ ምንዛሬ ልዩነት ከ10% በታች ከሆነ አፈጻጸሙ ጤናማ መሆኑን ጠቁመዋል። የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም ፕሪሚየም የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ ኮላፕስ ያደረገው የትይዩ ገበያውና የባንክ ገበያው ተገናኝቷል፣ ሞሮሎስ ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው፣ የኛ ከ3% በታች ነው። ይሄ ቁልፍ ስኬት ነው። በሌላ በኩል የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎም በወጪ ንግድ አፈጻጸም የተሻለ ስኬት መመዝገቡን ተናግረዋል። ላብነትም በተያያዘው መስከረም ወር የተመዘገበው የወጪ ንግድ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ እንዳለው ነው የተናገሩት። ከሐዋላ የተገኘው የወጪ ንግድ ገቢያም ካለፈው በጀት ዓመት የመጀመሪያው ሩብ ዓመት ጋር ሲነጻጸር በ145% ብልጫ እንዳለውም እንዲሁም በከፍተኛ ሁኔታ ለኮንትሮባንድ ተጋልጦ የነበረው የወርቅ ወጪ ንግድም እጅግ መሻሻል ማሳየቱን ገልጸዋል። በተጠናቀቀው በጀት ዓመት የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበር ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካን ዶላር መገኘቱን ጠቁመዋል። ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ዓመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የሱን እጥፍ በ3 ወር ማግኘት ችለናል። ይህ በመሆኑ ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። ኢትዮጵያ የወርቅ ፕሮዳክሽን፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚ እንዲመጣ ሆኗል። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎም በባንኮች ያለው የውጭ ምንዛሬ ክምችት 80% መጨመሩንም ተናግረዋል። ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ነው ያሉት። ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው፣ ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ ሲስተም ውስጥ የብሔራዊ ባንክንም የግል ባንኮችንም ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል። ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሬና ብድር አሰጣጥ ጋር ተያይዞ ተገቢና ሕጋዊ ያልሆነም አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አስገንዝበዋል። የብሔራዊ ባንክ ቁልፍ ስራ የፋይናንስ ስርዓቱ በተገቢው መልኩ እንዲመራ ማስቻል ነው። በተለይ ባንኮች የውጭ ምንዛሬ አሰጣጥን በተመለከተ፣ ብድር አሰጣጥን በተመለከተ አሁን እዚህም እዛም የምናያቸው ትክክል ያልሆኑ ያልተገቡ አሰራሮችን እናያለን። እነሱን ለማስተካከል ብሔራዊ ባንክ ጠንካራ የሆነ ቁጥጥር በሚቀጥሉት ቀናት ያካሂዳል። በዚህ ስራ ህገወጥ በሆነ ስራ የተሳተፉ ሰዎች ላይ የማያዳግም እርምጃ እንደሚወስድ በዚህ አጋጣሚ ለማሳሰብ እወዳለሁ። የስራ አውደ ርዕይ በማዘጋጀት ስራ ፈላጊ ወገኖችን ከቀጣሪ ተቋማት ጋር ለማገናኘት እየሰራ መሆኑን የወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው የስራ አውደ ርዕዩ ስኬታማ ማድረግ በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር መክሯል። አሊ ይመር።
ወሎ ዩኒቨርሲቲ የሥራ ውደር በማዘጋጀት ሥራ ፈላጊ ዜጎችን ከቀጣሪ ተቋማት ጋር በቀላሉ በማገናኘት የበኩሉን ሚና ሲወጣ ቆይቷል። ዩኒቨርሲቲው በቀጣይም የሥራ ውደር በማዘጋጀት ሥራ ፈላጊዎችን ከቀጣሪ ተቋማት ጋር ለማስተሳሰር አቅዶ እየሰራ ሲሆን እቅዱን ስኬታማ ለማድረግም ከባለ ድርሻ አካላት ጋር ውይይት አድርጓል። ውይይቱም ከዚህ በፊት በተዘጋጀው አውደር ላይ የገጠሙ ችግሮችን ለማስቀረት እንደሚያግዝ ተመላክቷል። ከዚህ በፊት የነበረው ፕሮግራም ውጤታማና ስኬታማ ነው ቢባልም መጠነኛ ባሉ ችግሮች ይስተዋሉ ነበር። ላብነት ለማሳት ያክል ለምሳሌ ኢንዱስትሪዎች ሲመጡ የፕሮሞሽን ማቴሪያል ይዞ መጥቶ ፕሮዳክታቸውን ብቻ ለማስተዋወቅ መምጣት ዝንባል። ለወደፊት ከኢንዱስትሪው የፊውቸር ፕላን የቅጥር እቅድ ጋር በተያያዘ ዴታ ማያዝ ራሱ አንድ ትልቅ ግብ ነው ማለት ነው። ለየት ያሉ ፕሮፌሽናሎች ቢፈልግ እንደ አዲስ ከማፈላለግ ይልቅ ይሄን ዴታ አስቀድሞ ይዞ ቢሆን ከዚህ ከፓይፕላይን ውስጥ ኢሚዲት ይጠርቶ መቅጠር እና የሌላ ስራ መስራት ይቻላል። ስለዚህ ያ አንድ ክፍተት ስለነበረ የዛሬው ውይይት በዚህ ዙሪያ ላይ ኦሪንቴሽን መስጠት አንዱ ይሆናል ማለት ነው። ሁለተኛው ክፍተት ጥሪ ተደረገላቸው አካላት የሚልኩት ሰው ሬሊቫንት መሆን አለበት፣ ከስራው ጋር ቀጥተኛ ግንኙነት ያለው ማለት ነው። የስራው ደሪ ፕሮግራም ከመካሄዱ በፊት ከሚመለከቱት ስቴክሆልደሮች ጋር ቀድሞ ስለ ችግሮች መወያየትና ያ ፕሮግራም የሚፈለግበትን ኦብጀክቲቭ ሂት እንዳረ ቀጥታ እንዲመጣ ለማድረግ የታሰበ ነው ማለት ነው። ወሎ ዩኒቨርሲቲ የስራ አውደ ርዕይ የሚያዘጋጀው ከሌሎች ተቋማት ጋር በመተባበር ሲሆን ደረጃ ዶት ኮም ከተባባሪዎቹ መካከል አንዱ ነው። ተቋሙ ባለፉት 5 ዓመታት ከ100,000 በላይ ለሚሆኑ ተማሪዎች ተጨማሪ ስልጠና በመስጠት እንዲቀጠሩ ያስቻለ ሲሆን በዚህ ዓመትም 30,000 ወገኖች የስራ እድል እንዲያገኙ እየተሰራ መሆኑን በአፍሪካ ጆብስ ኔትወርክ የሁነትና ስፖንሰርሺፕ ማናጀር ሄራን ቂጤሳ ተናግረዋል። በዚህ ዓመት እቅዳችን ከ20,000 በላይ ወደ 24,000 አካባቢ የሚሆኑ ተማሪዎችን ወደ ስራው አለም እንዲቀላቀሉ ነው እንደ እቅድ ተይዞ የተደረገው። ስለዚህ እዛ ውስጥ ደግሞ ከ70,000 በላይ የሚሆኑ ተሳታፊዎች ይኖራሉ። ስለዚህ እስከ 30,000 የሚሆኑ ተመራቂ ተማሪዎች የስራ እድል እንዲያገኙ እናደርጋለን ብለን ነው እንግዲህ እንደ አላማም የተነሳ ነው። የስራ አውደ ርዕይ የቀጣሪ ተቋማትን ጫና ያቀላል የሚሉት የውይይቱ ተሳታፊ በከፍተኛ ትምህርት ተቋማትና አጋሮቻቸው በኩል ቢስተካከሉ ያሏቸውን ነጥቦችም አንስተዋል። አትሊስት ሳይኮሎጂካል ማይንድ ሴታቸው ጥሩ የሆኑ ናቸው፣ ስራው ላይ ምንም ሰርተው ለመቀየር ፈቃደኛ ናቸው። ያ ደግሞ እንደ ሆቴልም እንደ ሀገርም በጣም ጠቃሚ ነው እና እጅግ በጣም ነው የምናመሰግናቸው። በዚሁ አጋጣሚ ጥሩ እንትን እድል ነው የመጣው። ዩኒቨርሲቲዎች ያው የሰው ኃይል ነው የሚያመርቱት፣ እኛ ደግሞ ያኔ ሰው አልተቀብለን ነው ወደ ስራ የምናስገባው እና በዛ መካከል የስኪል ጋፕ አለ። ቫካንሲ ስናወጣ በጣም ብዙ ሰራተኛ ነው የሚመዘገበው፣ ነገር ግን ትሬን ቀጥረናቸው ሪክሩትመንቱን ጨርሰው ተቀጥረው ወደ ስራ ከገቡ በኋላ አንደኛ ስራውን ያለመውደድና ያለማወቅ ተሆል አያውቁትም። ኖርማሊ ወርዶታች ጋር ለመስራት በጣም ፍላጎቱም የላቸው። ወሎ ዩኒቨርሲቲ ባለድርሻ አካላትን በማሳተፍ በቀጣሪ ተቋማት የተነሱ ችግሮችን ለመቅረፍ በትኩረት እየሰራ መሆኑም ተገልጿል። ካምፓኒዎች በተግዳሮቶቻቸውን በገለጹት መሀል እኛም ደግሞ ከስር ከስር የሚፈለገውን መፍትሄ የምንለውን ነገር እያመጣን እየሰጠናቸው እንሄዳለን። ተማሪዎችን ብቁ እንዲሆኑ እያደረግን እያሰለጠናቸው፣ ካምፓኒዎቹንም ደግሞ እነሱን እየደገፍን እንደዚህ አይነት እድሎችን እያመቻቸን እሱ ላይ መጥተው ተገኝተው የቅጥር ፍላጎታቸውን እንዲያሟሉ እያደረግን ነው። ከፕራክቲካል ስኪል ጋር በተገናኘ ያላቸውን ክፍተት አሁን መንግስት ይህን ተረድቶ ዩኒቨርሲቲዎችን በተለያየ መንገድ እያደራጀ ነው። ካሪክረምም እንደ ወሎ ዩኒቨርሲቲ ስናይ የተግባር ዩኒቨርሲቲ ስለሆን ካሪክረማችንንም ሪዲዛይን ለማድረግ ሂደት ላይ ነው ያለ ነው። እኛ የምናስተምረው ትምህርት ሂዶ ፋብሪካ ላይ የሚፈለግ መሆን አለበት። የሚማሩት ትምህርት የቲዮሪ ወይም የእውቀት ብቻ ሳይሆን የተግባር ትምህርቶችን በአብዛኛው ያካተተ መሆን አለበት ካሪክረሙ። ከዚህ በዘለለ ደግሞ ካሪክረም ላይ መካተቱ ብቻ ሳይሆን ቁም ነገሩ እነዛን ነገሮች በተግባር ለመስራት የሚያስፈልግ የላብራቶሪ ፋሲሊቲ ዩኒቨርሲቲዎች ማሟላት ይጠበቃል። ተማሪዎቻችን ኢንዱስትሪውን የፕራክቲስ ሴንተር እንዲያደርግ ማድረግ ይጠበቃል። ኢንዱስትሪዎች ደግሞ ይህንን ግንዛቤ ኑሯቸው እንዲያግዙ ማድረግ ይጠበቃል። የኢንተርንሺፕ ፕሮግራም ዲዛይን የተደረገው ተማሪዎች ከዩኒቨርሲቲ ቆይታ በዘለለ ኢንዱስትሪ ላይ ሄደው ይህን ፕራክቲስ እንዲያደርጉ ነው። ወሎ ዩኒቨርሲቲ በኮምቦልቻ ቴክኖሎጂ ኢንስቲትዩት ግቢ ነገ ሐሙስ የስራ አውደ ርዕይ ያካሂዳል ተብሏል።